የኢትዮጵያ ብሔር ብሔረሰቦች እውነተኛ የሆነውን ኅብረ ብሔራዊነት በማጎልበት በተባበረ ክንድ አገራዊ አንድነትን እንዲገነቡ ጥሪ ቀረበ። 15ኛው የብሔር ብሔረሰቦችና ሕዝቦች ቀን በአዲስ አበባ ከተማ አስተዳደር የብሔር ብሔረሰቦች ተወካዮች በተገኙበት በተለያዩ ሁነቶች ተከብሯል። ነጻነት ጀማል ዝርዝር አላት። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በየዓመቱ ኅዳር 29 በተለያዩ ዝግጅቶች ይከበራል። እለቱ በዋናነት በአገሪቱ የሚገኙ ብሔር ብሔረሰቦችና ሕዝቦች ቋንቋ፣ ባህል፣ ሃይማኖት በእኩልነት የሚስተናገድባት የጋራ የሆነች ሀገር ለመገንባት የተስማሙበትን የቃል ኪዳን ሰነድ የታተመበት ዕለት መታሰቢያ ነው። ይህንን ዕለት ምክንያት በማድረግም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ከያሉበት ተሰባስበው ማንነታቸውን፣ ባህላቸውና እሴታቸውን በአንድ ስፍራ ያንጸባርቃሉ። የዘንድሮ 15ኛው የብሔር ብሔረሰቦችና ሕዝቦች ቀንም በተለያዩ ዝግጅቶች ሲከበር ቆይቶ ዛሬ በማጠቃለያው ከሁሉም ክልሎች የተውጣጡ የብሔር ብሔረሰቦችና ሕዝቦች ተወካዮች፣ የሀገር ሽማግሌዎች፣ አባገዳዎችና ሃይማኖት አባቶች በተገኙበት በአዲስ አበባ ከተማ አስተዳደር ተከብሯል። በበዓሉ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ 15ኛው የብሔር ብሔረሰቦችና ሕዝቦች በዓል ልዩ በዓል መሆኑን ጠቁመው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለዓመታት አብረው የኖሩ ዛሬም አብረው ያሉና ወደፊትም አብረው የሚኖሩ ሆነው ሳሉ ለፖለቲካ ፍጆታ ሲባል ከዚህ በተጻራሪ የሆነ ድርጊት ሲፈጸም መቆየቱን ተናግረዋል። ብሔር ብሔረሰቦች በጋራ እንዳይኖሩና እንዳይቀጥሉ መቀጠል የሚችሉትና በጋራ መኖር የሚችሉት እኛ ስልጣን ላይ ካለን ብቻ ነው በሚል እሳቤ ባለፉት 2 ዓመት በተለየ ሁኔታ ብሔር ብሔረሰቦችን የማጋጨት የማባላት በዛ ውስጥ ደግሞ ወደ ስልጣን የመመለስ እቅድ ተይዞ ሲሰራ የነበረውን ሻጥር ዛሬ ለአንዴና ለመጨረሻ ጊዜ በመከላከያ ሰራዊታችን ድል ተመቶ በእንደዚህ አይነት ሁኔታ ደምቀን በልዩ ሁኔታ እያከበርነው አለንና እንኳን ደስ ያላችሁ፣ እንኳን ደስ ያለን። ወይዘሮ አዳነች አክለውም የሉዓላዊትና ጠንካራ ሀገር ህዝቦች ነን፣ ስለዚህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች እውነተኛ የሆነውን ህብረ ብሔራዊነት እያጎለበትን አገራዊ አንድነትን በጋራ እንገነባለን ብለዋል። የኢትዮጵያ ብሔር ብሔረሰቦች እውነተኛ የሆነውን ህብረ ብሔራዊነት እያጎለበቱ በዛ ደምቀው አምረው ኢትዮጵያዊ አንድነትን የሚያጠናክሩ የሚያጎለብቱ እንጂ ለሆነ የፖለቲካ ፍጆታ ተብሎ በተለየ ሁኔታ ልባስ ወይም ደግሞ መጋረጃ ተደርጎ በሰዎች መብት ላይ መነገጃ የሚሆንበት ጊዜ አልፏል። ኢትዮጵያችንን በጋራ ሆነን በተባበረ ክንድ ህብረ ብሔራዊነታችንን በደንብ አድርገን እያደመቅን እየኮራንበት በብሔራዊ ማንነታችን ደምቀን ሀገራዊ አንድነታችንን በጋራ እንገነባለን። ሀሳባቸውን ለፕራይም ሚዲያ የሰጡ የበዓሉ ታዳሚዎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥንትም አብረው የኖሩ ትስስራቸው የጠበቀ ወንድማማችና እህትማማች ህዝቦች መሆናቸውን ገልጸዋል። ይህች ሀገር ዛሬ ለተጎናጸፈችው ነጻነትም ሁሉም ብሔር ብሔረሰቦች የበኩላቸውን ዋጋ ከፍለዋል ያሉት ታዳሚዎቹ ወደፊትም ባህሎቻችንና እሴቶቻችንን ከማጠናከር ባለፈ ለሀገራዊ አንድነት በጋራ መቆም አለብን ብለዋል። ሁሉም ብሔረሰብ ደግሞ የራሱ ማንነት፣ ታሪካዊ መገለጫ፣ ባህል፣ ቋንቋ አለው። ያንኑ የባህል ትውፊቱን እንዲያንጸባርቅ መድረኮችን ማዘጋጀት ያስፈልጋል። በየአካባቢው ቅርሶችን የመጠበቅ ስራ መሰራት አለበት። ህዝቡ በመጀመሪያ ደረጃ ላይ ለምሳሌ የራሱን ብሔረሰብ ከማንጸባረቁ በላይ ኢትዮጵያዊነትን እንዴት መጠበቅ አለብኝ፣ አንድነታችንን እንዴት መጠበቅ አለብን ወደሚለው ነገርም ማተኮር መቻል አለብን። አመራር አካላት ደግሞ ኢትዮጵያዊነት ስሜትን በሰፊው ማንጸባረቅ መቻል አለባቸው። ከህዝቡ በላይ እነሱ ከፍ ብለው መታየት ምሳሌ መሆን መቻል አለባቸው። ሰብለሚኒ ኢትዮጵያ ኩኒ አራስ ካሌሰ ሶልቤካ ከጥንትም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ተፈቃቅረው ተዋደው ኖረዋል። በኢኮኖሚም ሆነ በሌሎች ማህበራዊ ጉዳዮች አብሮነታችን የጥንት ነው። ከ20 ዓመታት ወዲህ ግን ለፖለቲካ ጥቅም ሲባል ህዝቦችን የሚያራርቁና የሚያለያዩ ስራዎች ተሰርተዋል። መጠራጠር ተፈጥሯል። ይሁን እንጂ የዘንድሮ የብሔር ብሔረሰቦችን ቀን ስናከብር በዓሉን ልዩ የሚያደርገው ከፋፋይ የሆነው ስርዓት ያበቃለት መሆኑ ነው። የኢትዮጵያ ብሔር ብሔረሰቦች ትናንትም ሆነ ዛሬ ይከባበራሉ፣ ይዋደዳሉ። በተጨማሪም ውሎና አዳራቸው አንድ ላይ ነው።
ስለዚህ እኛ ኢትዮጵያውያን እንደ ጥንቱ ተዋደን ተከባብረን እንኖራለን።